እስከ ወዲያኛው ድረስ እኔ 58 አመት ነኝ። ያስር ልጆች አባት ነኝ። ሞር ልጆች አሉ። ልጆችን ጥዬ ንብረቴን ቤቴን ጥዬ መከራማየ አገር ወዳድ ሁኜ እንጂ ጥቅም ፈልጌ አይደለም። ጉልበቴን እንኳን ሲያቅተኝ ልጆችን እንኳን መስታር ያዱ ወደፊት ይያልኩኝ ለጀሪዎስ ነው መሰጠው ነው። ስለዚህ እኛ እንዲህ እየታገል ፋኑ ይሄን ያል መከራ ባንድ በኩል እንደደመኛ እንዲያዛል ባንድ በኩል ሲቸግር ድረሱልን እንባላለን። ድረሱልን ተብለን እንኳን አዚያው ላይ እንኳን ጥይት እንኩሬሽን አይባልም። ይመጣላችኋል ወደ ግንባር ተብሎ ግንባር ነው እንደ ተልከን ነው እንደ ህጣን የምንሄድ ያለ በደሩን እናውቀዋለን ይገባናል። ግን ህዝባችን ሀገራችን ሳንሞት ክፉ ነገር ማለት አንፈልግም ብለን ነው በበርጃችን የምንከተተው እና መንግስት የሊሰራ ይገባል። መንግስት እውነት ከአንጀቱ ከሆነ በአገሪቱ ላይ ችግር እንዳይደርስ ከፈለገ ለምንድን ነው የሚያልቀውን ጥይትና ማንም የታቀፈው የሚሄደውን ጥይት ለምንድን ነው ለፋኖ የማይሰጠው? ለምንድን ነው ሽፋልተክ መሳሪያ ሰጥቶ እኛ ንግረኛ አድርጎ የማያስገባን? ግን ሴራ ያለ መስሎ ነው የሚታየኝ። ስለዚህ እኔ የሚመስለኝ የክልሉ መንግስትም ይሁን የፌደራል መንግስት አገሪቱን ሊያረጓት ያሰቡት ካለ ደግሞ ዝም ብለው ተቀመጡ አርፋችሁ አይመለከታችሁም እንዲያርገን መንገዛት ብለው ያስቀምጡ ጥሪ ያድርጉ። ለምንድን ነው ህዝብና ወጣ ጠበንጃ ያንስጥ ካለርክ መሳሪያን አስረክብ ምናምን ማለት? ይሄ ጦር እኮ አልደከመም አላቃተውም የሚያዋጋው ነው ያጣ ያለ ኃይል እኮ ይሄ ያለው ኃይል በቂ ነው። በየሜዳው የሚበተነውን ጥይት ሰብስቦ ለእኛ ማቅረብ ነው የሚጠበቅበት። የአንድ ወር ውጊያ ነው ይሄ ውጊያ። ምንም ሰው አያስፈልግም። ሽፋን ሰጭ መሳሪያና ጥይት ማቅረብ ነው። ይህን ለማድረግ ግን መንግስት ምንድን ነው የታከተው ነው? ቀስ በቀስ እኛን እያለቅን እየደከምን እንድንር የተፈለገ ነገር ካለ ደግሞ በቁርጡ መንገድ ይቻላል። ይሄ ይሻላል ብዬ አስባለሁ። ስለዚህ እኔ ሚዲያዎችም ብትሆኑ ይሄን ችግር ልታቀርቡልን ይገባል። እንግዲህ ሴት አንድ ሴት ከእንጀራ ሳትጋግር ጎረቤቷ እንደምትበደረው ከሻለቃ ደረጀ ጦር ሲያልቅ ምን እኛ እንበደራለን? ከሌላ ሻለቃ እንበደራለን? እነሱ እኛ ይበደራሉ። ይሄ ፋኖ እኮ የሞላለት የደላው ችግር የሌለበት ፋኖ ነው። ተንደላቆ መኖር የሚችል ፋኖ ነው። እኔ ለራሴ ተንደላቅቄ መኖር እችላለሁ። እግዚአብሔር የተመሰገነ ይሁን። ሁለት ቤት ሶስት ቤት አላት። ልጆቼ ተምረዋል። ሁለት ልጅ ጣሊያን አለኝ። ሰባት ወንድ ልጅ ሶስት ሴት ልጆች አሉ። እኔ እነሱን ደብሬን እየሳምኩ መቀመጥ አላቃተኝም። እንዴት የካህን ምሽት እየተደፈረ ፎቶ አንሳ ና አንሳ እየተባለ የካህን ምሽት እየተደፈረች ቤተክርስቲያን እየተለበለበች ነፍሰ ጡር ሴት በመውለጃዋ አንድ ወር የቀራት ሴት ለአራት እየተደፈረች ያለቀኗ እየወለደች ክርስትና ያልተነሳ ሕፃን ጆሮውን አንጠልጥሎ ብድግ አድርጎ ጆሮ ተቆርጦ ሲወድቅ እየሞተ እየሰማህ እያየህ እንዴት ነው ችለህ የምትኖር? ይሄ ነው እኛን ያመመን እንጂ ለራሳችን ኑሮ እኮ ሌላው ቢመጣም ያው ነው፣ ያም ቢመጣ ያው ነው። ምን አገባን ብለን ስራችን እየሰራን መኖር የምንችል ሰዎች ነው። እናቴን ያገባው ሁሉም አባቴ ነው እንደተባለ። ስለዚህ መንግስት እንዴት እንደሆነ እኔ ግራ ይገባኛል፣ ያመኛል፣ በጣም ነው የሚያመኝ። ስለዚህ መንግስት ይህንን ትኩረት ሰጥቶ እንዲሰራ ብታደርጉልን፣ ምልክቱን ብታስተላልፉልን።